ብዙ ነገር እየተዋሸሁኝ ብዙ ነገር እየተባልኩኝ እኖር ያለሁኝ እስካሁንም ድረስ ማለት ነው። በጣም ነው እጅግ የሚያሳዝነው እውነት ለመናገር ማለት ነው። እንግዲህ ጦርነቱ እንደቀጠለ ነው። እኔ ግን እጅግ በጣም ማለት ነው እየገረመኝ ያለው ነገር ቢኖር ምንድን ነው፣ ዳኒ ምንድን ነው እየሰራ ያለው? ከልቡ ነው እንዴ? ይሄ ነገር እውነት ነው እንዴ? አብርሽ ደግሞ በዚህ ልክ ማዘኑ በጣም አሳዝኖኛል። ውድ ቤተሰብ፣ እኔ እንግዲህ ትናንትና ሳየው ምንድን ነው ይሄ ነገር እንዴ? እስኪ ጥፋቱ ያለ ከማን ጋር ነው? እስኪ እናንተ ፍረዱ። እኛ ሁለታቸውም ጋር ጥፋት አለ ብለን ነው የምናስበው። ሩታም ጋር ጥፋት አለ፣ አብርሽም ጋር ጥፋት አለ። ሩታ ጋር ጥፋቱ ምንድን ነው? አብርሽ ጋር ጥፋቱ ምንድን ነው የሚለውንም እኔ የራሴን ሀሳብ አስቀምጣለሁ ማለት ነው። እኔ ግን ምንም ይሁን ምን በጣም እያዘንኩ ነው ያለሁት። ቤተሰቦች ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ዛሬ ያላችሁበት እያልኩኝ እንግዲህ ትናንት ተለቆ ነበረ ቪዲዮ። እኔ ያው ስላልተመቸኝ ሰርቼ ነበር ግን ለመፖስት አልተመቸኝም እና ብቻ በጣም ነው ያዘንኩት። አብርሽ በጣም አሳዝኖኛል። ምንም ሩታን አንድም ነገር ደብቂያት እንደማላቅ በዚህ ልክ ለእኔ ይሄ አይገባኝም ነበር እያለ አብርሽ ጋር እውነት አለ እውነት ለመናገር እና ሩታ ደግሞ ለምንድን ነው ከመጀመሪያው አንስታ እስካሁን ያኔ ማለት ግልጹን ተናግራ ማትገላገል ከዳኒ ጋር ማለት ነው እንዴ? ላለፈ ታሪክ ይህን ያህል ምን አስጨነቃት? የፈለገ ታምር ቢሆን የፈለገ ነገር ግንኙነት ቢኖራት ግልጹን ለአብርሽ ከተናገረች እኮ በቃ ተገላገለች ማለት ነው። በቃ ተለያይተው ነው ያሉ። እኔ ግን አላመንኩም ነበረ ማለት ያው ቢጣሉም ነይ ከቤት ቢያስወጣትም ተመልሳ ትገባለች ብዬ ነበረ እና ግን አብርሽ ሰምታችሁታል፣ በረሙ ቤት እንግዲህ ረሙ ከቤት ሄዶ እንዲሁም ፈቃደኛ አልነበረም ነበር አብርሽ ማለት ነው። ኢንተርቪውም ለመሆን ፈቃደኛ አልነበረም፣ ግን በግድ ነው ረሙ አስጨንቆት የተናገረ ማለት ነው። አብርሽ ጋም እውነት አለ እውነት ለመናገር ማለት ሩታ ብዙ ነገር ለሱ ዋጋ ከፍላለች ከሚባለው በላይ ቢሆንም ግን ባልና ሚስት ማለት ግልጽ ናቸው። ምንም አይነት ድብብቆች ነገር የለም፣ ያለፈ ታሪክም ቢሆን ማለት ነው። አሁን ያለፈ ታሪክ ምንም አይቶ ሰምቶት የማያውቀው ነገር አብርሽ ላይ እዚህ ጋር መጥቶ እንዲህ አይነት ነገር ሲሆን አብርሽ ላይም መፍረድ አንችልም። እውነት ለመናገር እንዴ የወደፊት ሚስት እኮ ነች። የወደፊት ሚስቴ አብራ የምትኖረው ናት ብሎ አስቦ አልሞ ሊጋቡ ሁለት ወር በቀረ ሰዓት በመሀል እንደዚህ ዳኒ በመሀል ገብቶ ከኔ ከሱን ይሻልሻለሁ እያለ እኮ እየሞገተ ነው ያለ። ምንድን ነው እየተሰራ ያለው? በመሀል ደግሞ ጽጌ ያለች ጽጌ ያሳዘነችኝ እውነት የጽጌን ትዕግስት ሳላደንቅ አላልፍም እና እሷን አስቀምጦ ተንበርክኮ እኔ ላንቺ የማልሆንልሽ ነገር የለም፣ እኔ በቃ ከአብርሽ በላይ እኔ እወድሻለሁ። እንዴ ሚስጥረኛ እኮ ነበርሽ፣ ከኔ ውጭ ማን ሚስጥረኛ ነበርሽ? አላለም ዳኒ? ሚስጥረኛ ነበርሽ፣ ለእኔም አንቺ ሚስጥረኛ ነሽ፣ አንቺም ለእኔ እኔ ሚስጥረኛሽ ነበርኩኝ። ለምንድን ነው ለአንቺ ጥፋት ስል ነው ይህን ሁላ እየሆንኩት ያለሁት? አላለም ዳኒ? እኔ ግን ምንም አልገባኝም እውነት ለመናገር። እኔ በዚህ ልክ እኔ ድራማ ነው ትወና ነው ብዬ አላስብም። ምክንያቱም ለምንድን ነው አብርሽ የሚያለቅሰው በዚህ ልክ? እንዴ እኔ አብርሽ ሲያለቅስ፣ በነገራችን ላይ ወንድ ልጅም ሲያለቅስ እኔ በጣም ነው ውስጥ የሚይንትን የሚለው እና አብርሽ በጣም አዝኗል። እስከ ዛሬ ብዙ ነገር ተዋሽቻለሁ፣ እየተዋሸውም ኑር ያለው ከዚህ በኋላ ግን ግልጽ መሆን አለበት። ምክንያቱም ከትዳር ወደ ትዳር ከመግባት በፊት ብሏል። ትክክል ነው። አሁን ሩታ አንድ ጥፋት ያለ ምንድን ነው? በቃ እስካሁን ድረስ ከመጀመሪያው አንስታ እስካሁን ለምንድን ነው መጫወቻ የሆነችው? እንዲህ በማንም ቻናል እየሄደች እንደዚህ ኢንተርቪው እንደዚህ ጥያቄ እየተጠየቀች ለምን ግልጹን ተናግራ በቃ ብላ ዳኒን ማለት ነው አሳርፋ ህይወቷን አትቀጥልም? እንዲህ ዳኒን ከህይወቷ ማውጣት ያለባት ሩታ ናት። በመሀል ገብቶ እንደዚህ ሲበጠብጣት እድል መስጠት የለባትም። ለምንድን ነው ለአንዴና ለመጨረሻ የማያዳግም ነገር ተናግራ የማትገላገል ከዳኒ ማለት ነው? ዳኒ ደግሞ አንተ ትክክል ነህ ብዬ አላስብም። እንዲህ እንዴት ባልና ሚስት መሀል ገብተህ እንደዚህ ከከሌን ሲጀመር ከማንም ማንም አያንስም እና ከአብርሽን ይሻልሻለሁ፣ እኔ ያስደስትሻለሁ፣ ከእሱ ጋር ደስተኛ አይደለሽም፣ ከኔ ጋር ብትሆኝ ደስተኛ ትሆኛለሽ። እረ በፍጹም አይባልም። ይሄ ነገር በአንተ ላይ ቢሆን ምን ትላለህ? እኔ አሁን ባለፈው አብርሽ ጋር እንትን ያልኩት አብርሽ ለምን እንደዚህ ያደረገ ብዬ ነበር። ለምን ምንም ቢሆን ሩታን ከቤት ማስወጣት የለበትም። ከዳኒ ይልቅ ሩታን ነው ማመን ያለበት፣ አምኖ መቀበል ያለበት ሩታን ነው፣ አብርሽም ቢሆን ማለት ነው።
ዳኒ በሚናገረው ነገር አብርሽን እና ሩታን በመሀል ገብቶ ለመለያየት የሚናገረው ቃላት የእውነት ልብ ይሰብራል። እንዴ ምን ሆኗት ነው ዳኒ ግን? እንዴ አሁን እኮ ይሄ ልብ ልብ እየተሰማው ጭራሽ ተንበርክኮ ጊዜ ስጭኝ ይላል። እንዴ እንዴ ይሄ ነገር መቼ ነው የሚቋጨው? መቼ ነው ስም የሚያበቀው? ሩታስ ለምንድን ነው ለማንም እንደዚህ ለማንም ቻናል እየሄደች መጫወቻ የምትሆነው? ለማንም ቻናል ስላችሁ ያኔ መስራት ከፈለጉ ጥሩ ነገር ሰርተው ማደግ ይችላሉ። እንዴ ጽጌ ራሱ አሳዝናኛለች። እሷን ቁጭ አድርጎ ተንበርክኮ ሩታን ይለምናል እንዴ? እሱ ማን ስለሆነ ነው? ዳኒስ ቢሆን ማለት ነው። ጽጌን ግን ያላት ትዕግስት ሳላደንቃት አላልፈም፣ እውነት ለመናገር ማለት ነው። እና እንግዲህ አብርሽ ደግሞ እጅግ በጣም ነው ያዘነው ከሚባለው በላይ ማለት ነው። አብርሽ ግልጽና ግልጽ እውነቱን የተናገረ እኔ ከመጀመሪያው ጀምሮ ከዳኒ ጋር ያለውን ግንኙነትሽን ብቻ ንገሪኝ ነው ያልኩ። ያለፈ ታሪክም ቢሆን እኔ አንድ ነገር አልደብቃትም፣ ነግሬያታለሁ። እኔ አሁንም ቢሆን እስከ መቼውም ቢሆን ለሩታ ትልቅ ቦታ አለኝ፣ አፈቅራታለሁ፣ ወዳታለሁ። ነገር ግን ለምንድን ነው የደበቀችኝ? ለምን ግልጽ አታረገውም? እና ሩታ ደግሞ ይኸው ለየብቻ እንዳሉ ከላይ ቤት ማለት ከአንድ ህንፃ ሆነው ለብቻዋ ተከራይታ እንዳለች ያን ጊዜ ከቤት ያስወጣት ጊዜ ተመልሽ ነይ ግቢ ስላት ከአንተ ጋር መሆን አልፈልግም፣ ለብቻዬ ነው መኖር ምፈልግ ብላለች። ስለዚህ የሚያስፈልጋትን ነገር እያደረግኩላት ጊዜ ሰጥቻት ለብቻዋ ተከራይችላት ና ያለች ብሏል። እና ረሙም እንግዲህ በጣም አዝኗል። ረሙ ደግሞ ምርጥ ወንድም ነው በጣም ከሚባለው በላይ። ና ያው አብርሽም ስሜታዊ ሆኖ እንትን ቢልም ረሙ በግድ ተጋፍቶ ነው ይሄን ነገር እንዲናገር ያደረገው ማለት ነው። እና እኔ በጣም ነው የገረመኝ ከሚባለው በላይ ማለት ነው። ለምን እንደሆነ እንደዚህ የሆነው አልገባኝም፣ እውነት ነው የምላችሁ። እና ለምን እንደዛ እንደሆነ እኔ ምንም የገባኝ ነገር የለም። ግን ለምን እንደዚህ ይሆናል እንዴ? ምን ሆናችሁ ነው? አብርሽ ምን ሆኖት ነው? አብርሽ ያኔ ለምንድን ነው ነገሮችን ረጋ አርጎ በማሰብና በመረጋጋት ከሩታ ጋር ያለውን ግንኙነት የማይቀጥል? እኔ በጣም እያንዘንኩና እየገረመኝ ነው ያለው። እውነቴን ነው የምላችሁ። ለምን ቢባል በቃ እንዴ በዚህ ልክ እንደዚህ መሆን የለባቸውም። ምንም ቢሆን ምንም ቢሆን ሩታ የወደፊት ሚስቶ ናት። ሩታም ግልጹን መናገር አለባት። ምን ነክቷችሁ ነው? አረ ተው፣ አረ ዳኒ ከህይወታቸው ውጣላቸው። እንዲህ አንተ ሰው ትዳር እኮ በጠበትክ ምን ነክቶሃል አንተ? እንዲህ ከባልሽ ባሌ ይበልጣል አሉ። በሁለት ፍቅረኛሞችና በሁለት ጥንዶች መሀል ገብተህ ከእነሱን ይሻላቸዋለሁ ትላለህ? እንዲህ የማይባል ነገር እኮ ነው። በጣም ስህተተኛ ነህ ዳኒ። በጣም ነውር ነውር ነው እየሰራህ ያለው ነገር፣ ነውር ነው። የፈለገ ድራማ የፈለገ ቢሆንም ነውር ነው እየሰራ ያለው። ለአንቺ ጥፋት ነው ይህን ሁላ ማደርግልሽ አላለም? ለአንቺ ጥፋት ብዬ ነው ይሄን ሁላ ማደርገው። ስለዚህ አንቺ ለምንድን ነው የማትቀበኝ? ለምንድን ነው የማትረጅኝ? እያለ ነው ያለው ዳኒ ማለት ነው። እና እኔ ግራ እየገባኝ ነው ያለ። ሩታዬ ምንድን ነው የተደበቀው ነገር እንዴ? የፈለገ ለምን ልጅ ስለምን አይኖርሽም እንዴ? ለምን እውነቱን ተናግረሽ ወደፊት ህይወትሽን አትኖሪም? በቃ ለማንም አትናገሪ። ለምትወጁ ለምታፈቅሪው ለአብርሽ ብቻ ተናገሪ፣ ያለውን እውነቱን ተናገሪ። አብርሽም ውስጡን ንጹህ አድርጎ መኖር ይፈልጋል ከአንቺ ጋር ማለት ነው። አሁንም ይወድሻል፣ ያፈቅርሻል፣ የወደፊት ሚስቱ ነሽ። ነገር ግን ግልጽ መሆን መቻል አለብሽ። እንዲህ ለማንም ብለሽ የተጨነቅሽ አንቺ ራሽን አሳለፈሽ አትስጭ። ዳኒ ይቀየመኛል፣ ማንም ይቀየመኛል ብለሽ አንቺ እውነታውን ደብቀሽ ለምን ራሽን ትጎጃለሽ? እኔ ይሄ ነገር ምንም አልተዋጠልኝም። እውነቴን ነው የምላቸው። ሩታ ለምን ግልጽ ሆና ለአብርሽ አትነግረውም? አብርሽ ላይ ራሱኛ መፍረድ አንችልም ሙሉ ማለት ነው። እና ሁለታቸውም ጋር ነው ጥፋት ያለ። ለምን አንደኛ ሩታ መጀመሪያ ቀን ግልጹን ንገሪኝ ስላት ለአብርሽ መናገር ነበረባት። ሲቀጥል በሁለተኛ ደረጃ አብርሽ ያው ምንም ቢሆን ከቤት ማስወጣት የለበትም፣ ግን ተናድጄ ነው ስሜታዊ ሁኜ ነው ተመልሼ ሂጄ ነው የግቢ ስላት አልገባም ማለችኝ ነው ያለ። ስለዚህ ሁለታችሁም ጋር ጥፋት አለ። አሁንም ቢሆን በባልና በሚስት የሚያለያይ ነገር ቢኖር ድብቅ ሚስጥር ነው። የተደበቀ ነገር ካለ ሩታዬ ተናግረሽ ለአብርሽ ለማንም ይፋ ባይሆን ለአብርሽ ተናግረሽ ዳኒን ከህይወትሽ መንጥቀሽ ጥለሽ ኑሮሽን መኖር ነው ያለብሽ። ስንት ዋጋ የከፈልሽለት፣ ስንት ነገር የተባልሽበት፣ ከቤተሰብ የተጣላሽበት፣ እንዴ ስንት መስዋዕት የከፈልሽበት። አሁን ዳኒ በመሀል መጥቶ እንደዚህ ሲልሽ ምንም ሚስጥር እንዳይወጣብሽ ነው እንዴ? በቃ የፈለገ ፍቅረኛሽም ቢሆን እኮ አልፈልግህም በይው በቃ።
አልፈልግም፣ ያለፈ ታሪክ ነው። አሁን ላይ ሌላ ቦታ ላይ ነኝ። አሁን ላይ ከአብርሽ ጋር ነው ያለሁት። ከአንተ ጋር ምንም ነገር የለኝም ብለሽ አንቺ መንጥቀሽ ከህይወትሽ አታስወጭም እንዴ? ለምንድን ነው እንደዚህ የልብ ልብ ሰተሽው ቤት ድረስ አበባ ድረስ ይዞ የመጣ? ለምንስ ትፈሪዋለሽ? መፍራትም የለብሽም ሩታ ማለት ነው። ከህይወትሽ መንጥቀሽ አውጭ።